ጤና ይስጥልኝ በረከት ኪንዶ ነኝ ከቤተ ሂሳብ በዚህ ቪዲዮ እና በሚቀጥለው ቪዲዮ የዳታ ስርጭትን እንዴት ነው የምንለካው የዳታ ስርጭት ምንድን ነው ለምንድን ነው ስለ ዳታ ስርጭት ማወቅ የምንፈልገው በሚሉት ሀሳቦች ላይ በማተኮር እንነጋገራለን ታስታውሱ እንደሆነ ከዚህ በፊት በተማርናቸው የስታቲስቲክስ ክፍለ ጊዜዎች ስለ ዳታ መሃል ወይም ማዕከላዊ አዝማሚያ እና አዘውትረው በዳታችን ስለሚታዩ ባህሪዎች ተምረን ነበር። እነሱም ማሳቦች አማካይ መሀል ክፋይ ዝውትር እና ሌሎችም የዳታን መግለጫ መንገዶች ናቸው በብዛት የምንጠቀመው የማእከላዊ አዝማሚያ መለኪያ መንገድ አማካይ ስለሆነ ሁለት የአማካይ ዋጋቸው እኩል የሆኑ የጥረ ዳታ ዝርዝሮች የያዙ የዳታ ቅንብሮች የሚመለከትን ምሳሌ እኒ አንድ የዩኒቨርሲቲ ሂሳብ ትምህርት ኮርስ አስር ተማሪዎች አሉት ብለን እናሰብ እናም እኚህ ተማሪዎች የተፈተኑትን የመጀመሪያ ፈተና ውጤቶች ከመቶ እንዘርዝራቸው በዚህም በመጀመሪያ ፈተናቸው ሰባ ከመቶ ሰባ እና ሰባ ከመቶ ውጤት አመጡ ከተወሰነ ጊዜ በኋላም ሌላ ፈተና ይፈተናሉ እነዚህ ተማሪዎች በዚህ በሁለተኛው ፈተና ደግሞ ያመጡት ውጤቶች እኚ ናቸው አባ ሀምሳ ይህም ከመቶ ነው ሰማኒያ ዘጠና ዘጠና ሰማኒያ ዘጠና ዘጠና ሃምሳ ከመቶ እና አርባ ከመቶ ናቸው የነዚህን ሁለት የዳታ ዝርዝሮች ስንመለከት አማካይ ውጤታቸው እኩል እንደሆነ ነው የምናየው የመጀመሪያው ፈተና አማካይ ውጤት ሰባ ከመቶ ነው እንዲህ ነው የምናሰባ እሱን ሁሉንም ይህን ፈተና የተፈተኑ ተማሪዎች ያመጡትን ውጤቶች እንደምርና ለተማሪዎች ቁጥር እናካፍላለን። እና ይሄ ውጤት ሰባት መቶ ሲካፈል አስር ሰባ ከመቶ አማካይ ውጤት ይሰጠናል ልክ እንደዛው የሁለተኛውን ፈተና ውጤት አማካይ ውጤት እናስላም ተማሪዎቹ ያመጡትን ውጤቶች ደምረን በተማሪዎቹ ቁጥር ብዛት እናካፍላለን ይህ ክፍል ፋይም የሁለተኛውን ፈተና አማካይ ውጤት ይሰጠናል እሱም ሰባ ከመቶ ነው የሚሆነው እሱን እንግዲህ እናንተ ደምራችሁ አካፍላችሁ እዩት የነዚህ ሁለት ዳታ አማካይ ውጤት እኩል ቢሆንም የዳታዎቹ ስርጭት ግን ይለያያል ለማስረዳት እንዲቀለኝ በስዕል መልክ የዳታዎቹን ስርጭት በሚገልጽ ምስል መልክ ላሳያችሁ በመጀመሪያ ፈተና ሰባ ከመቶ ያመጡት ስድስት ተማሪዎች ናቸው ሁለት ተማሪዎች ደግሞ ስልሳ ከመቶ ሌሎች ሁለት ተማሪዎች ደግሞ 8 ከመቶ አመጡ የሁለተኛውን ፈተና ውጤት ደግሞ በነጥባዊ ምስል መልኩ ስናስቀምጠው ደግሞ ሁለት ተማሪዎች 40 ከመቶ ነው ያመጡት ሌሎች ሁለት ተማሪዎች 50 ከመቶ በተጨማሪ ሁለት ተማሪዎች ደግሞ 8 ከመቶ አምጥተዋል እና አራት ተማሪዎች 9 ከመቶ ውጤት አላቸው አሁን በዚህ ምስል እንደምታዩት በእነዚህ ሁለት ምስሎች እንደምታዩት የሁለቱም ፈተናዎች አማካይ ውጤት እኩል ቢሆንም ከሁለተኛው ፈተና ውጤት ጋር ፈተና ውጤቶች ጋር ሲነጻጸ በመጀመሪያው ፈተና ተማሪዎቹ የተቀራረቡ ውጤቶችን ነው ያመጡት የተማሪዎቹ ውጤት በመጀመሪያው ፈተና ከሁለተኛው ፈተና ጋር ሲነፃፀር የተቀራረበ ውጤት አምጥተዋል እርስ በርሳቸው ያላቸውን ርቀት ወይም ስርጭት አንድ መለኪያ መንገድ ከትንሹ የተመዘገበ ዳታ መጠን ትልቁ የተመዘገበው ዳታ በምን ያህል ይርቃል በምን ያህል ይበልጣል የሚለውን ጥያቄ ብንጠይቅ የዳታችንን ስርጭት አንድ መለኪያ መስፈርት መንገድ ይሆነናል። የመጀመሪያውን ፈተና ስንመለከት ዝቅተኛ ውጤት 60 ከመቶ ነው ከፍተኛ ውጤት ደግሞ 8 ከመቶ ነው በትንሹ እና በትልቁ የዳታ መጠን መሀል ያለው ርቀት 8 ሲቀነስ 60 20 ነው የሁለተኛው ፈተና ደግሞ እንመልከት የሁለተኛውን ፈተና ዳታ ስንመለከት ዝቅተኛ ውጤት አርባ ከመቶ ነው ከፍተኛ ውጤት ዘጠና ከመቶ ነው በዝቅተኛው እና በከፍተኛው የፈተና ውጤቶች መካከል ያለው ርቀት ዘጠና ሲቀነስ አርባ ሃምሳ ነው 50ን ከ ስናነጻጽረው ነው የሚያሳየን የሁለተኛው ፈተና ዳታ ከመጀመሪያው ፈተና ዳታ የተራራቁ ውጤቶች እንዳሉበት ነው አሁን እንዳየነው በዳታችን ከተመዘገበው ከትንሹ የተለዋዋጭ ዋጋ እና ከትልቁ የተለዋዋጭ ዋጋ መሃል ያለው ልዩነት ስለ ዳታችን ስርጭት ሁኔታ መረጃ ይሰጠናል ይህንን የዳታ ስርጭት መለኪያ መስፈርት ርቀት እንለዋለን በእንግሊዝኛ ሬንጅ ይባላል የሁለተኛው ፈተና ውጤት ዳታ ርቀት ከመጀመሪያው ፈተና ውጤት ዳታ ርቀት ጋር ሲነጻጸር የሁለተኛው ፈተና ውጤት በምስልም እንዳየነው ከመጀመሪያ ፈጠና ውጤት የበለጠ ስርጭት እንዳለው ነው የሚያሳየ እና በዚህ ምሳሌ ሬንጅ ወይም ርቀት የዳታ ስርጭትን ለመለካት እንደሚጠቅመን አይተናል ተማሪዎቹ እንደገና ከተወሰነ ጊዜ በኋላ ሶስተኛ ፈተና ትፈተኑ ነበር ተማሪዎቹ ሶስተኛ ፈተና ቢፈተኑና አስሩም ተማሪዎች መቶ ከመቶ ውጤት ቢያመጡ የዚህ ፈተና ውጤት ዳታ ስርጭት ሁኔታ እንዴት ነው ልንገልጸው የምንችለው ሁሉም ግለሰቦች ሁሉም ተማሪዎች እኩል የፈተና ውጤት ነው ያላቸው በዚህ በሶስተኛው ፈተና እና ሬንጅ ወይም ርቀትን ስናሰላ ሁሉም እኩል ውጤት ስላመጡ ሁሉም መቶ ከመቶ ስላመጡ መቶ ነው ከፍተኛው ውጤትም ዝቅተኛ ውጤትም መቶ ነው በትልቁና በትንሹ መሀል ያለው ልዩነት ዜሮ ነው ምንም ልዩነት የለም ስለዚህ ሬንጁ ዜሮ ነው ማለት ነው ሬንጁ ዜሮ የሆነ ዳታ ስርጭት የለውም ሌላ ምሳሌ ደግሞ ኔስቴ ከአብዛኛው ከተመዘገቡት የዳታ ነጥቦች ፈንጠር ብለው እጅግ በጣም ትልቅ ወይም እጅግ በጣም ትንሽ መጠን ያላቸው ነጥቦች በዳታችን ውስጥ ሲኖሩ ሬንጅ ወይም ርቀት ጥሩ የስርጭት መለኪያ መንገድ ላይሆን ይችላል በተማሪዎች ውጤት ምሳሌ ላይ አሁንም ብናተኩርና ተማሪዎች ሌላ ተጨማሪ ፈተና ቢፈተኑ ይህን ፈተናም አንድ ተማሪ በህመም ምክንያት አልተፈተነም እንባል ፈተናው ይህ ተማሪ ስላልተፈተነ ዜሮ ከመቶ ውጤት አስተማሪዋ መዘገበች ለዚህ ሌሎቹ ተማሪዎች ያመጡት ውጤቶች ግን እኝ ናቸው እንዳልኳችሁ አንዱ ተማሪ ዜሮ ከመቶን ያመጣው ምክንያቱም ስላልተፈተነ ፈተናው ሌሎቹ ያመጡት ደግሞ ከመቶ እና 95 ከመቶ ነው ብን የዚህ ዳታ ርቀት መስፈርት ስንት ነው የዚህ ዳታ ስርጭትን ለመለካት የምንጠቀምበት ርቀት መስፈር ስንት ነው ዜሮ ከመቶ ሌሎች ተማሪዎች ከመጡት ውጤት ፈተና እጅግ የተለየ እጅግ ያነሰ ነው እና በዝቅተኛው ውጤት መካከል ያለው ልዩነት ወይም ያለው ርቀት የዚህን ዳታ ሬንጅ ይሰጠናል እሱም 95 ይቀነስ 095 ነው እና ይሄ ምሳሌ የሚያሳየን ምንድን ነው አንድ ተማሪ በዚህ ዳታ ከሁሉም የተለየ ፈንጠር ብሎ የተቀመጠ ውጤት አምጥቷል እና ይህ ውጤት የሬንጃችንን የስርጭት መለኪያ መስፈርታችንን በጣም ጫና ያሳርፍበታል ተማሪው ከህመም አገግሞ ፈተናውን ቢፈተንና 60 ከመቶ ውጤት ቢያመጣስ ሜካፕ ፈተና ተሰቶች 60 ከመቶ አመጣ የዳታ ስርጭት ለመለካት የምንጠቀመው ሬንጅ መስፈርት ስንት ይሆናል ከፍተኛ ውጤት አሁንም 95 ከመቶ ነው ዝቅተኛ ውጤት ግን ዜሮ ከመቶ ሳይሆን አሁን 50 ከመቶ ነው ስለዚህ ርቀትን ስንለካ 95 ሲቀነስ 50 45 ነው የምናገኘው እና ይህ ምሳሌ የሚያሳየን የተወሰኑ የዳታ ይዞታዎች ሲለወጡ በተለይም እነዚህ የሚለወጡት ይዞታዎች አውትላየርስ የምንላቸው ተንጠረሎ የተቀመጡ ውጤቶች ከሆኑ ትንሽ የዳታ ለውጥ ብዙ የርቀት መስፈርት ለውጥ ማምጣቱ ጥሩ ስለ አይደለም ከርቀት ይልቅ ሌሎች የዳታ ስርጭትን መለኪያ መንገዶች አሉ ወይ የሚለው ጥያቄ ላይ ሌላ በዚህ ክፍለ ጊዜ እንድንማር የፈለግኩት የዳታ ስርጭት መለኪያ መንገድ ኢንተርኳርታይል ሬንጅ ወይም ውስጠ ሩቢዮሽ ርቀት የምንለውን የዳታ ስርጭትን መለኪያ መስፈርት ነው በሚቀጥለው ክፍለ ጊዜ ደግሞ ስለ ቫሪንስ እና ስለሚባሉት ሌሎች የዳታ ስርጭት መለኪያ መስፈርቶች እንማራለን አሁን ወደ ውስጥ ርቀት እንመለስ እና ውስጠ ሩብዮች ርቀትን ለማስረዳት ስለሚጠቅመኝ በስድስተኛው ክፍለ ጊዜ የተማር ነውን የዳታን ማልከፋይ ወይም ሚዲያን ትምህርት ሄዳችሁ ብታዩት አሁን ጥሩ ነውላለሁ ማልከፋይ ዋጋ ዳታችን የሚገልጻቸውን ግለሰቦች ወይም ነገሮች በአንድ ባህርያቸው ቀደም ተከተል ካሰለፍን በኋላ እኚህን ግለሰቦች በሁለት ጉራ የሚከፍልልን ዋጋ ነው አሁን ቀደም ብለን ያየ ነውን ምሳሌ አሁንም በመጠቀም መሀል ክፋይ እና ምሳሌ መጀመሪያ ተማሪዎቹ ባመጡት ውጤት ቅደም ተከተል እናሰልፋቸው ከትንሹ ወደ ትልቁ ማለትም 0 የዚህ ዳታ መሀል ክፋይ ወይም ገሚስ ዋጋ በ እና በ70 ነው ያለው ምክንያቱም አምስት ግለሰቦችን አምስት ተማሪዎችን በስተቀኝ አድርገን አምስት ተማሪዎችን ደግሞ በስተግራ ብናደርግ መሀል ላይ እኚህ ተማሪዎች በሁለት ጎራ ሊከፍልልኝ የሚችለው ዋጋ በ65 እና በ መሐል መሀል ነው ያለው ስለዚህ መሀል ከፋዬ አድርገን የምንወስደው 65 እና በ7 እኩል ርቀት ያለ ማካከላቸው ያለው ዋጋ 675 ነው እና የመጀመሪያውን ግማሽ ዳታ ነጥለን አውጥተን የእሱን መሀል ክፋ ብናሰላስ ማለትም የእነዚህን አምስት ግለሰቦች ውጤት መሀል ከፋይ እናገኝ 5 አምስት የመጀመሪያውን ግማሽ ዳታ ለሁለት እኩል ቦታ ይከፍልልናል አሁንም ደግመን የሁለተኛውን ግማሽ ዳታ ነጥለን ብናይና የእሱን ዳታ መሀል ከፋይ ብናገኝ ምንድነው የምናገኘው 8 የሁለተኛውን በፈተና ውጤት የተደረደረውን ዳታ ለሁለት እኩል ቦታ ይከፍልልናል አሁን እንግዲህ ሶስት ነጥቦችን አግኝተናል አንደኛው መሀል ከፋያችን ነው ዳታችንን በሁለት ጎራ ይከፍላል በፈተና ውጤት ቅደም ተከተል አኳያ ቀጥለን ያገኘ ነው ደግሞ የመጀመሪያውን ግማሽ ዳታ ለሁለት የሚከፍልለን የመጀመሪያው ግማሽ ዳታ መሀል ከፋይን አገኛል ከዛም የሁለተኛውን ግማሽ ዳታ በውጤት ቅደም ተከተል የተከፈለውን የሁለተኛ ግማሽ ዳታ እንደገና የእሱን መሀል ከፋይ ያገኛል እኚህ ሶስት ስሌቶች ተማሪዎቹን ወደ አራት እኩል ቦታ ነው የሚከፍሉልን። ስለዚህ ነው ኳርታይልስ ወይም ሩብዮሽ ከፋይ በሌላ አነጋገር ደግሞ ወደ አራትዮሽ ቦታ የሚከፍሉልን ስሌቶች ናቸው እነዚህ ሶስቱ ነጥቦች የመጀመሪያው ግማሽ ዳታ መሀል ከፋይ ፈርስት ኳርታይል ይባላል አንደኛ የሩብዮሽ ከፋይ ነው ሚዲያን ወይም ሚዲያናችን ደግሞ ወይም መሀል ከፋያችን ደግሞ ሰንድ ኳርታይል በመባል ይጠራል ማለትም ሁለተኛው የሩብዮሽ ከፋይ ነው የሁለተኛው ግማሽ ዳታ መል ከፋይ ደግሞ ርድ ኳርተር ይባላል ሶስተኛው የሩብዮሽ ከፋይ ነው የሩብዮሽ ከፋዮች እንዴት ከዳታ ስርጭት ጋር ይገናኛሉ ልትሎን ትችላላቸው እሱን ጥያቄ የሚመልስልን ውስጠ ሩብዮሽ ርቀት የምንለው የዳታ ስርጭትን መለኪያ መስፈርት ነው ቅድም ስለ ርቀት ስንነጋገር በትንሹና በትልቁ የዳታ ይዞታዎች መል ያለው ልዩነት የአንድ ዳታ ስርጭትን መለኪያ መንገድ እንደሆነ አይተናል በትልቁ እና በትንሹ ዋጋ መካከል ካለው ርቀት ይልቅ በሶስተኛው በአንደኛው የሩብዮች ከፋይ መሀል ያለውን ርቀት ብናሰላስ በሌላ አነጋገር በመሀል የሚገኘው 50 ዳታ ያለው ርቀት መጠን ብንለካ የውስጠ ሩብዮች ርቀትን መስፈርት እናገኛለን ወደ ምሳሌያችን እንመለስና የዚህ ምሳሌ ኢንተርኳርታይል ሬንጅ ወይም ውስጥ ሩብዮሽ ርቀት ስንት ነው የሶስተኛው ሩብዮሽ ዋጋ 8 እንደሆነ አግኝተናል የመጀመሪያው ሩብዮሽ ዋጋ ደግሞ 55 ነው ውስጥ ሩብዮች ርቀትን ለማስላት ከሶስተኛው የሩብዮች ከፋይ የመጀመሪያው የሩብዮሽ ከፋይን እንቀነሳለን። 8 ሲቀነስ 55 25 ነው የሚሆነው ታስታውሱ እንደሆነ የዚህ ዳታ ርቀት ወይም ሬንጅ ከትልቁ የዚ ዳታ ዋጋ ማለትም ከ95 ትንሹን የዚህ ዳታ ዋጋ ስንቀነስ ዜሮን ስንቀነስ 95 ነው የሚሰጠ ዜሮ ከመቶ ያመጣው ተማሪ ፈተናውን በህመም ምክንያት አልተፈተንምና ከህመሙ አገግሞ ፈተናውን ሲፈተን ስ ከመቶ ነው ያመጣው ብለናል በዚህ ተጨማሪ መረጃ ምክንያት ውስጥ ሩብዮች ርቀት ወይም ኢንርኳርታር ንጅ መስፈርት ምን ያህል ለውጥ ያሳያል በዚህ አዲስ ኢንፎርሜሽን መረጃ ምክንያት ዳታውን እንደገና ከትንሹ ወደ ትልቁ በቅደም ተከተል እንጻፈው 50 55 65 70 እና 95 ናቸው የጥሬ ዳታ ዘርዘራችን ኢንተርኳርታይ ሬንጅን ለማግኘት መጀመሪያ ዳታውን በሁለት ጎራ በግማሽ የሚከፍልልን ሚዲያን ዋጋ አሁንም ነው አምስት ተማሪዎች በስተግራ አምስት ተማሪዎችን በስተቀኝ አድርገን ሚዲያናችን ወይም መሀል ከፋያችን ከ እና ከስባ መሀል ያለው እሱም ነው የመጀመሪያውን የዳታ ግማሽ ስናይ ሀምሳ አምስት እና አምስት ዳታዎች ዝርዝሮች መሀል ከፋይ ስልሳ ነው ማለትም ኪዋን ፐርስ ኳርታይል ወይም የመጀመሪያው ሩብዮሽ ከፋይ ዋጋችን 60 ነው ማለት ነው የሁለተኛውን የዳታ ግማሽ ስናይ ደግሞ አሁንም አምስት ተማሪዎች ናያቸው ያሉት በስተቀኝ በኩል የነዚህ አምስት ተማሪዎች ማካከል ላይ ያለው ውጤት 8 ከመቶ ነው ሁለት 7 እና በስተግራ ሆኖ 9 እና 95 በስተቀኝ የሚያደርግልን ዋጋ 8 ነው እና q3 ወይም 3 ሶስተኛው የሩብዮሽ ከፋይ ዋጋ ሰማኒያ ከመቶ ነው ማለት ነው አይኪዋር ወይም ኢንተርኳልታይ ሬንጅ በአማርኛ ውስጥ ሩብዮሽ ርቀት ስሌታችን ከሶስተኛው ኳርታል ሶስተኛው የሩብዮሽ ከፋይ ላይ የመጀመሪያውን የሩብዮሽ ከፋይ ስንቀነስ ሰማኒያ ሲቀነስ ስልሳ ነው የሚሆነው እሱም ሀያ ይሰጠናል የዚህ ዳታ ርቀት ግን ስናየው ትንሽ ዋጋ አምሳ ነው ትልቁ ዋጋ ዘጠና አምስት ነው በመካከላቸው ያለው ልዩነት 45 ከመቶ የነበረው የአውትላየር ዋጋ በስልሳ ከመቶ ሲተካ በዚህ ምሳሌ የርቀት መስፈርት ከዘጠነ አምስት ወደ አርባ ተለወጠ እና ይሄ ርቀት በጣም ብዙ ለውጥ ብዙ አሳየ በአንድ የዳታ ዋጋ መለወጥ ምክንያት ብዙ ለውጥ ነው ያሳየው አይኪዋር ወይም ርቀት ግን ከ አምስት ወደ ሀያ ነው የተለወጠው ከርቀት ጋር ሲተያይ ይለውጥ ብዙ አይደለም እና ከርቀት ይልቅ የውስጥ ሩብዮች ርቀት አውትላየርስ ሲኖረን በጣም ከፍተኛ የሆኑ ወይም በጣም ዝቅተኛ የሆኑ ከአብዛኛው በዳታችን ውስጥ ካሉ ዋጋዎች የተለዩ አውትላየርስ በዳታችን ውስጥ ሲኖሩ ከርቀት ይልቅ ውስጥ ርቀት ጥሩ የዳታ ስርጭትን መለኪያ መስፈርት ነው እንግዲህ ለማጠቃለል ያህል በዚህ ክፍለ ጊዜ ያየናቸው ሀሳቦች እኝናቸው የዳታ ስርጭት ምንድን ነው የሚለውን አይተናል ርቀት የዳታ ስርጭት ለመለካት እንደሚጠቀም እንደገና ውስጥ ሩብዮች ርቀትም የዳታ ስርጭትን መለኪያ መስፈርት እንደሆነ አይተናል በተጨማሪም ኮርታይልስ የምንለውን የዳታን ወደ ሩብዮች መክፈያ ስሌቶችን ተምረናል በሚቀጥለው ክፍለ ጊዜ ስለ ቫሪንስ እና ስታንዳርድ ስለምንላቸው ሌሎች የዳታ ስርጭትን መለኪያ መንገዶች እንማራለን እስከዛ መልካም ጊዜ